በስፖርት ታሪክ የፖሊስ ተቋማት ከሀገር አልፎ ባለም አቀፍ ደረጃ ምርጥ ስፖርተኞች እንደሚገኙበት ይነገራል። የአዲስ አበባ ፖሊስ ይህንን ታሪክ ለማስቀጠል ከ2011 ዓ.ም ተመረተ ጀምሮ በአምስት የስፖርት አይነቶች በተለይም ደግሞ በቦክስ በአትሌቲክስ እና በብስክሌት ውድድሮች ብርቅዬ ስፖርተኞችን ያፈራ ነው። ታዲያ የአዲስ አበባ ፖሊስ ስፖርተኞቹ ለሀገር ያደረጉት ያለው መልካም አስተዋጽኦ ግምት ውስጥ በማስገባት የማበረታቻ ሽልማትና የውቅና መርሃ ግብርም አድርጓል። በውቅና መርሃ ግብሩ ላይ ተገኝተው ንግግር ያደረጉት የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋውና የአዲስ አበባ ፖሊስ ህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰም የፖሊስ ተቋም በሀገር አቀፍ ብሎም በዓለም ላይ የተቋማቸውንና የሀገራቸውን ታሪክ በደማቅ ቀለም ያጻፉ ስፖርተኞችን ያፈራ እንደነበር ታሪክ ይናገራል። ዛሬ ላይ ይህንን አኩሪ ታሪክ በማስቀጠል ውጤት ለማምጣት ቀለሊት ስትተጉ ስለነበር ልትመሰገኑ ይገባል ሲሉ ይገልጻሉ። በተለያዩ ጊዜ ተሳትፎ የሚያደርጉ ስፖርተኞቻችን የኮሚሽኑን ስምና ዝና ከፍ በማድረጋችሁና በዋንጫም እንደዚሁም በአፍሪካም አልፎም በዓለም ደረጃም ተወዳዳሪ ሆናችኋል። የሚከፈላችሁ ደሞዝና የምታመጡት ዝና በፍጹም የሚመጣጠን ባይሆንም ለተቋማችን ክብርና ዝና ላባችሁን አንጠፍጥፋችሁ ለውጤት ስላበቃችሁን በጣም ኮርተናል፣ ደስ ብሎናል። በዚህ ሂደት ውስጥ ደግሞ ብዙ ጊዜ ስንሳተፍ ነበር። መሳተፍ ብቻ ሳይሆን በውጤትም ከተማዋንም እንደ ፖሊስም ከፍ ያለ ውጤት እና ደረጃ ይዛችሁ በተደጋጋሚ ትመጣላችሁ። ሌሎች አማራጮች እያሏችሁ ለአዲስ አበባ ፖሊስ ትልቅ ክብር ስላላችሁ ቀን ከሌት ሰርታችሁ ፋሲሊቲም ባልተሟላበት የስፖርት ማዘውተሪያ እና ሌሎች ሎጂስቲኮች ባልተሟሉበት በግል ጥረቶችም ጭምር የሰራችሁ ነው ውጤት ያበቃችሁ። ከታሪክ እንደምንረዳው የፖሊስ ተቋም ከጥንት ጀምሮ በሀገርና በዓለም አቀፍ ደረጃ የሀገራችን ስም ያስጠሩ ታዋቂ ስፖርተኞችን ያፈራ ተቋም ነው። አዲስ አበባ ፖሊስ ደግሞ ይህ ባህል ተጠናክሮ እንዲቀጥል ለማስቻል ልዩ ልዩ ጥረቶችን እያደረገ ይገኛል። ምንም እንኳን የስፖርት ቡድናችን የራሱ ገቢ እንዲኖረውና ከሌሎች አቻ ቡድኖች ጋር የተቀራረበ ክፍያ እንዲኖረው ከማስቻል አንጻር አሁንም ብዙ መስራት የሚጠበቅብን ቢሆንም ስፖርተኞቻችን የሌሎችን ቤት ሳያዩ ሁሌም የተቋምን ክብርና አሸናፊነት ብቻ በማየት እነሆ ለውጤት በቅተዋል። የአዲስ አበባ ፖሊስ ስፖርት ክለብ ከተቋም አልፎ በሀገርና በዓለም አቀፍ የስፖርት መድረኮች ምርጥ ምርጥ ስፖርተኞችን ያፈራው በወንድና በሴት ቡድኖች ተዋቅሮ የሚገኘው የቦክስ ቡድናችንን ጨምሮ አምስት ቡድኖች ያሉት ተቋም ነው። የአዲስ አበባ ፖሊስ ከዛሬ 30-40 ዓመታት በፊት መለየውን ከማስከበር ባለፈ በተለያዩ የስፖርት ዘርፎች በሀገር አቀፍ ብሎም በዓለም አቀፍ ውድድሮች ላይ ታሪክ የሰሩ የሀገራቸውን ባንዲራ በዓለም አደባባይ ላይ ያውለበለቡ ብርቅዬ ስፖርተኞችን በማፍራት ለሀገር ያበረክት እንደነበር እኛው ምስክሮች ነን ሲሉ የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ተስፋዬ ኦሜጋና የቀድሞው የኦሜላ አትሌት ኮማንደር አበበ መኮንን ይናገራሉ። አዲስ አበባ ፖሊስ በመከላከሉም በወንጀል ምርመራውም አጠቃላይ ከተማና ሀገርን በመጠበቅና በማስጠበቅ ያለው ኃላፊነት እንደተጠበቀ ሆኖ በስፖርቱ ዘርፍ በኢትዮጵያ ታሪክ ራሱን ችሎ ተቋሙን በማስጠራት መለዮን በማስከበር ብቻ ሳይሆን በሀገርና በዓለም አቀፍ ደረጃም ምርጥ የሚባሉ አትሌቶችን ብቻ ሳይሆን ስፖርት ባለሙያዎችን፣ ስፖርት ቤተሰቦችን የፈጠረ ተቋም ነው። የአዲስ አበባ ፖሊስ ስፖርት ክለብ ከዛሬ 30 ዓመት በፊት በትልቅ ደረጃ የሚታይ የነበረ ስፔሻሊ በአትሌቲክስ፣ በቦክስ፣ በእግር ኳስ፣ በመረብ ኳስ በጣም የታወቀ ነው እና ለኢትዮጵያ ትልቅ የጀርባ አጥንት ነው ማለት ይቻላል። በዛን ወቅት ማለት ነው የቀደሙት ታሪክ ሰሪዎችን ፈለግ በመከተል ዛሬ ላይ በተለይም ከ2011 ዓመተ ምህረት ጀምሮ የአዲስ አበባ ፖሊስ ስፖርተኞች በሀገር ብሎም በዓለም አቀፍ በርካታ ድሎች መጎናጸፍ መቻላቸውን የአዲስ አበባ ፖሊስ ስፖርት ዲቪዚዮን ኃላፊ ዋና ኢንስፔክተር ያረጋል ሙሉና ኮማንደር ማርቆስ ገልጸዋል። በተለይ በዚህ በቦክስ በብስክሌትና በአትሌቲክስ ቡድን ከፍተኛ የሆነ ውጤት አምጥተናል።
እነት ለመናገር ከሌሎች ክለቦች ሲነጻጸር እጅግ በጣም ዝቅተኛ የሆነ የደሞዝ ስኬል ምንከፍለው ከሌሎች ጋር ከፍተኛ የሆነ ልዩነት ያለው ደሞዝ ምንከፍል እኛ ነን ግን እጅግ በጣም የመስራ ቤቱን የተቋሙን ክብርና ስም በማስጠበቅ ቦክስ ቦንድም በሴትም ከፍተኛ ውጤት በማምጣት ተጋድሎ ያደረጉ ሁሌም በየአመቱ ኮከብ የሚባሉ ታታሪና ጠንካራ ስፖርተኞቻችን ነው ያሉን ወደ ብስክሌትና አትሌቲክስም ዝንብመጣ ባጭርና በቅርብ ጊዜ ተቋቁሞ ብስክሌት የሚገርም ነገር ባራት ስፖርተኛ ነው የምንወዳደረው ብስክሌታችን 2011 ከአትሌቲክስ ከብስክሌት ከአዲስ አበባ ብስክሌት ፌዴሬሽን በረዳት የተሰጠን ብስክሌት ነው አሮጌ ነው ባራት ሰው 8 9 ሰው ያላቸውን በማሸነፍ 8 7 ዙር አጠቃላይ አዲስ አበባ ከተማን የክለቡ ሻምፒዮና በማሸነፍ ባራት ሰው ባሮጌ ብስክሌት ታታሪነታቸውን አሳያል አንደኛ ነው የወጡትና ኮከብ ተጫዋችም በክለቡም ሻምፒዮን አንደኛ እኛ ነን በአትሌቲክስ ብንመጣም አትሌቲክስ ላይም ትንሽ የሰው ኃይል ነው ያለን ከ25 ከ30 በሚሆኑ የሰው ኃይሎች ነው የምንወዳደረው ሌሎች ክለቦች ብዙ አላቸው ይሄንን ተቋቁመን ነው አንደኛ ሁለተኛ ያለን ይሄን 4-5 አመት የመጣ ነው ከአምስቱ ቡድኖቻችን ውስጥ የእግር ኳስና የመረብ ኳስ ቡድናችን በየጊዜው ከሚያጋጥሙት የደረጃ መውጣትና መውረድ ችግር ተላቀው እንደ ቦክስ አትሌቲክስ እና ብስክሌት ቡድኖቻችን ውጤታማ እንዲሆኑ በርካታ ስራዎች መስራት እንዳለብን በተከታታይ ካገኙት ውጤት ለማየት ይችላል። እነዚህ ቡድኖችን ለውጤት እንዲበቁ ወይም ለውጤት እንዲሰሩ ከማድረግ ጎን ለጎን በሌሎች ቡድኖች የተገኙ ውጤቶችን ደግሞ እውቅና መስጠት አስፈላጊ በመሆኑ ይህ የማበረታቻ ፕሮግራም ተዘጋጅቶላቸዋል። በዚህም መሰረት ለማሳያ ያክል የወንዶች የቦክስ ቡድናችን ከ2011 ዓ.ም ጀምሮ ለተከታታይ አመታት ሻምፒዮን በመሆን ከመሆኑም ባሻገር በአገር አቀፍ ደረጃ በአፍሪካም ጭምር በሴኔጋል በሞሮኮ በአልጄሪያ በኮንጎ እንዲሁም ከአፍሪካ ውጭም በቤልጅየም በኡዝቤኪስታን በግሪክ የአቴንስ ኦሎምፒክ ጭምር ተሳታፊ በመሆን ከተቋም ባሻገር የሀገራችን ሰንደቅ ዓላማ የስፖርት መድረክ ላይ ከፍ ብሎ እንዲውለበለብ አድርገዋል በተመሳሳይም የሴት የቦክስ ቡድናችን ከ2011 ዓ.ም ጀምሮ ሻምፒዮን እየሆኑ ከመምጣታቸው ባሻገር 3 ቦክሰኞችን ለብሔራዊ ቡድን አስመርጠናል የሴት ቦክስ ቡድናችን አባላት በሴኔጋል ቱርክና ሞሮኮ በተዘጋጀ ውድድር ላይ በመወዳደር አበረታች ውጤትን አስመዝግበዋል ከውጤታማ ቡድኖቻችን ውስጥም በተለይ ከለውጡ ወዲህ የተቋቋመው የአትሌቲክስና የብስክሌት ቡድኖቻችን ተጠቃሾች ናቸው ቡድኖቹ የሚያስመዘግቡት ውጤት ከእድሜ ለጋነታቸው አንጻር ሲታይ እጅግ በጣም ተስፋ ሰጪ ነው ለስፖርተኞቹ ባስመዘገቡት ውጤት የአዲስ አበባ ፖሊስ እውቅና የሰጣቸው ሲሆን ይህ እውቅና ነገ የተሻለ ታሪክ ሰርተን እንድናልፍ መንገድ ከፋች ነው በቀጣይም የተሻለ ስራ ለመስራት እንተጋለን ሲሉ ያነጋገርናቸው ስፖርተኞች አስረድተዋል ይሄ አይዟችሁ ማለት በርቱ ማለት ያው አገር አቀፍ ተቋሙን ብቻ ሳይሆን አገራችንን ወክለን ባንዲራችንን አስጠርተናልና ለዛ ደግሞ በርቱ ማለታቸው ለነገ ደግሞ ጥሩ ስንቅ ነው የሚሆነን ለነገ ደግሞ ጠንክራ ለመስራት ቀጣይ ውድድሮች አሉ ኦሎምፒክ ላይ አፍሪካ ኳሊፊኬሽን ውድድሮች አሉ እዛ ላይ ደግሞ ጥሩ ውጤት ለማምጣት በጣም አጋዥ ያደርጋል ብዬ አስባለሁ ለኔም ለጓደኞቼ ሴትነትን በቦክስ ስትገልጸው እጅግ በጣም ሰው የሚሰጥ ስሜቶች አለ አይከብድም ወይ ምናም የሚባሉ ነገሮች አሉ እነሱን ሁሉ ተቋቁመናል እዚህ ደረጃ የደረስነው እጅግ በጣም ደስ የሚል ስሜት ነው የተሰማኝ ምክንያቱም ዛሬ ይሄ እውቅና ማለት ነገ ለሌላ ሴቶች ማበረታቻና ማነሳሻ ነው ጠንክሪ መስራት ፈልጋለሁ ምክንያቱም ታዳጊ ላይ ነው የምንሰራው ከታዳጊ ያሉ ልጆች ላይ ያለውን ነገር ታሌንቱን ችለው ማለፍ እንዳለባቸው ያስረዳው ይዤ መንቀረብ ፈልጋለሁ ከዚህ ከኔ የበለጠ እንዲወጡ እጅግ እንተነላለ ተቋማችን እንደዚህ አይነት እውቅና መስጠቱ ከጎናችን ላሉ ስፖርተኞች ከዚህ የበለጠ ተግተውና የተሻለ ቦታ የሀገራችን ባንዲራ ከፍ አድርገው እንዲውለበለብ ለማድረግ በጣም ትልቅ ጥቅም አለው ነው አዲስ አበባ ፖሊስን ወክዬ በመወዳደሬና የተሻለ እዚህ ተቋሜን ስም በማስጠራቴ በጣም ደስ ብሎኛል ወደፊትም ደግሞ እዚህ የበለጠና የሀገር ባንዲራን ተቋማችን አልፎ የሀገራችን ባንዲራ ከፍ ለማድረግ ዝግጁ ነን በስፖርት ውድድር መውደቅ መነሳት ያለ ቢሆንም ግን ያልሸነፍም ባይነስ ስሜታቸው እጅጉን የሚደንቅ እንደሆነ የገለጹልን ዋና ኢንስፔክተር ያረጋል ሲሆኑ ፖሊስ ሆኖ ሀገር በስፖርቱ ዓለም እንድትጠራ ማድረግ ልዩ ክብር ነው ሲሉም ስፖርተኞቹ ያስረዳሉ እውነት ለመናገር ስፔሻሊ በስፖርት ዓለም ያለፈ ሰው ይሄ ስሜት ይገባዋል ይነስም ይብዛ በተለያየ ዲፓርትመንት የስፖርት አሳልፈናልና
سپورت به بهاریو مودک من ساتنی فلگان. کلی یا فلگو چلو تا بینوره آلگا والگا تیرم. کلی ورک بتلمد آندکن برست تامتا کریلان. سل از یعنی آدم ابزاریم سپورت یو چاچو ورک علم مدوناتشو نه. با عقد آمیونه تا سیشنفو کوچت. چیک بودم کفتنیانو کوچت حال کفتنیه هونه سمت استنی آلود. نه مشن فایو دوم. ایرمو خراس که پلیس باحال گارسیر دستیلان. یا ولی یوسم میتونه لو. هاگرین وکیه تا قوامین وکیه. از آنچه که باندیرین کجربه ارگی یه مجبات. ای ترو ببکار. لی یوسم میتونه لو نه. پلیس به مهونیم. کورالو. تالنت نو بکامت آم بزونه گروی تزنوالو. مکنی اتوم سیتن نتاله. ویت سیتن ملاس میتاد بکنن گروی چالو. زیلایدم ود درنو ود درلای میتاد بکنن گرالو. آن دنیا تشکم آی آوالون انتسم نو تشکم متقابل. وای آن دسوای یعنی بچه سیم میتارنم جیم متقابل. بات آم بزوس وود. آنی مدرکه سوت آم میتاد بکوتنه گرالو. یعنی هلو تقوام منو. زی در جامه درس. خزابیم مسکن. آسافریم مالاکم. بات آم دسیم یه ناکوری اوت که اتلاع ماسکت تل با فایننسی را برای اسپورت بودن مگم با جگمو بکت تایی میتا بکت لکوی بیت سرانو کزی که اجساوا پولیس وقت تو بات آم بزو تاواکی اتلیتو چالو تاواکی گرکواسا چاواچو چالو تاواکی بوکسنیو چالو بات آم اگر اچون وکلو با عالم درجه با اولمپی درجه تسلفه و تیت آمد تو سلزی آون هیک ازک ازون احون بات آم اتناکرم یه تنسو سلونه بات آم دست میلون نه یهنن یادی سابا پلیس کمیشنر روچ مکتیل کمیشنر کماندر روچم سپرتوی میملک کتاچو بامولو لذی سپرت تقرصتاو تاریخ تفو ماله فعلا باچو دمی تا وکاو وقتیت که تودا داریو جمرو هم من میمیسد سو بیچام سایون کتای نتند دینوراو میمای فلگیلیم با وقتیتی تو کامچن ملکام دستان این نسل یه هگرچین سندگ علما بکرات کفیلن لذی وقتیت و چندی متو تن کار رای فایننس هم یالونا وتیتون تبدیل اندیم مرای میشل اسرار اسفلگان. به مهونم تقوام اچینا دیسابا پلیس یاد رگل نیالو دگاف اندست تبدیل کهونو. باعث مونه بالا مکف درجه یا گنجان نیالنو آکری وتیت تقبای نتندینو رو. دگافو تقطت تتراکرندی کتلیه تیکوی. لیلچه تقطت تقوامات یسپورت بودن اچین لمات تنکر یتقطتلوتن یا گبی مس سباست ویسلت. یا دیسابا پلیس سپورت کلر متداریا من مریان دیفک سلو یه میفک سلو هونه. ایو تفک رو. کلون اندی تنکر با سپرتونیو چوسن به تعلق اکبرت اتایی کالو. سپرت هز باین و نابا فایننسی را برندی ول ماست چالی کدوقه تزگار جوسیون. متوتی تو چنات تنکر ول ماست کتل انسارالن سیرو کمیشنر گیتو ناوان ناین سپکتوری ارگال تنگروان. کتاریکو جمرو تلیک تقوام. بزوس سرایت آمرار ناوالات یه لفوبتی دکمبت آهنم لواچون لونجل مکلاتالوسرا لونجل برمراسرا می دکم آمرار ناواله لبته قوام نو. سلزی ناندم مزی گفت هشتو به ماگر گلاتشو لزی تقوام به ملفات هشتو دت کوری گبال مالد تریلک تاریک آیا هونه تقوام سلزی تاریک مسراتن کتلاله اند تقوامو ماک میاللو پولگیزه تب با کسایم براسو گویی میتلاد در تقوام دمادرک یه تزگاجو دوچال سنت دوچالو لزی مللاونی پلیس آمرار ناوالات آنگانگان آساتفن یه سپرتنیا به هدف بتوان دانلیزی چکر کرد، بتوان به میزان نیتان، تیم بزوان تبدیل، بگی من نیتان نه مجبورم تو فیان کفلم یا لو ریسورسور سنس لگونم، این لیاقت کس به میشه درجه کردم سراله، همیست زرف و چالو، با همیست فدراسیون چی کمی ملکت های فدرالی سپرت آمراروچ میسرد چنگات تنگاگرنا، کدی سه وام سپرت بیروالافیگا تنگاگرنا، نسوم یچالو تن دمیدگ فاچو کال گفته ولینال. سلزین نسوم یا گزارلو. سپرت یه ریلبت یه میلیتری ساینس ترجمه‌لو. سلزین میلیتری با باهاری و با سپرت هولله مجبات متانس علبت نه. لنجا پولیس سپرت وس ساین. کازی انگل آبادش آشنین سپرتی آشنین بازی یه گنبانی یه متانس علنو منگر. بات آمتو روناو یه جمرو تو روناو گناب بازی کارنال بیه کفلاکت موج بیه پولیس آبی آج جمر تدرش شرگن. یه بل لاتا سپرت افکاری پلیس هچ مافراتی تا بک بنال بیانو ماسه کرد. پلیس یه هزبلجی یه هزبندن نتلا ماست تبکه. قمانوم. هدیا گن بسپرت ویرا برای پلیس اولاتن کام مافراتن بال لفم. تا قامچون بلومی اگر آچون سنب ماست رات. تاریک صفوی میال فی پلیس سپرتن یال مافرات که ولاتن میمیتبک. سرالم. یه سر راچو سرانا یا گنیا چطوریت؟ کامد آتا این باهونم. بوکر نام استاتو تگابینو بلن نام نالن. نان تام
ይሄን መነሻ አርጋችሁ የተሻለ ውጤት እንድታመጡ አደራ ለማለት ፈልጋለሁ። አመራሩም በጀመረው መንገድ አጠናክሮ ስራውን ውጤታማ ለማድረግ አሁን ከፍ ማለት ያለው የጀመረው የስፖርት ዘርፍ ስራችን ከፍ ብሎ ውጤታማ እንድንሆን በትጋት መስራት አለበት። ስፖርተኞችም ደግሞ እንደዚሁ አንድ ታሪክ ለሰራዊቱ አንድ ታሪክ ለሀገራቸው ጥሎ ማለፍ አለባቸውና ጠንክረው መስራት አለባቸው። አዲስ አበባ ፖሊስ ላይ ብቻ የሚቀሩ ሳይሆን አሁን ያረግን እንዳለነው ሀገር አቀፍን በየዲፓርትመንቱ ብሔራዊ ቡድን የሚወድቁ ወክሉ በሁሉም ቦታ አሁን እንደምንዳየው ስፔሻሊ ብስክሌትና ቦክስ ላይ ብሔራዊ ቡድን በጣም የሚወክላሉ። መረብ ኳስ ላይም ከዚህ በፊት አስመርጠናል። አሁን ደግሞ በሁሉም በአምስቱም ቡድን የተሻለ ነገር መምጣት አለብን። ከዛ አቋያ ስፖርተኞቻችን የፖሊስን መመሪያና ደንብ ተከትለው ከስፖርቱ መመሪያና ደንብ ጋር አዋህደው ፍጹም ዲሲፕሊንና ውጤታማ የሆነ ስፖርተኛ መሆን አለባቸው። አባሉ ባካል ባይነሮ በቢታቲ ተዘጋጀ በሁሉም የስፖርት አይነቶች በክለብ የደረጀ ለአገር ኩራት እንደሆነ እውቀቶችን ያፈረው ፖሊስ ስመ ጥሩ ስፖርተኛና ምስክር ነው አትሌት። Atis, police, atis, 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 police, atis, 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 police, atis, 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 police, atis.